የራያ ህዝብ 27 አመት ተጨቁኖ መሬት በኃይል እየተወረረ ይሄ ኪዳና የሚባል ቦታ በዚታች ሀፍታሞች ኢንቨስተሮች እየተሰጡ ያገር ልጅ ህዝብ ቁጭ ብሎ እዚህ ኪዳና እዚህ ጋርቤ የተቀማችን እርሻ አለ። በጣም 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 የተቀማ አለ። ያለ አንድ ካሳ የኖርኩበትን ህይወቴን በሙስናና በጉልበቱን የገዛነ በእኛ ሀገራችን ያላገጠብንና የበላብን ነው ያለው። ወያኔ ሌባ ነው። ከሆን በፊት በጣም ጭቆና ነበረን እና ነፃነታችን አናገኝም ነበር። በአሁን ሰዓት ግን አማራ ክልል ፖሊስም በፌዴራልም ስለተባለ ነፃነታችን ልንጠበቅ ተደርጓል እና እናመሰግናለን። እዚህ የነበረው ነገር በቃ እኛና ፈጣሪ ነው የምናውቀው። በጣም ህዝብ ተጨቁኖ ነበረ፣ በጣም ታፍኖ ነበረ፣ በጣም በማይሆን አገዛዝ እየተገዛን ነበር። እኛን የማይወክሉን እኛ ማለት የራያ ሰው ማለት ንጹህ ኢትዮጵያዊ ነው። በቃ ትንሿ ኢትዮጵያ ናት ለኛ። ነገር ግን በጣም ታፍነን ነበር፣ በጣም ካቅም በላይ። ግን ዛሬ ግን ማለት ነው የነፃነታችን ቀን። ዶክተር አብይ አህመድ መጥቶ መከላከያ ልኮ ነፃነታችን ሰጥቶናል። ካሁን በኋላ ነፃነታችንን ይዘን እንኖራለን። መከላከያ ሰራዊትና ልዩ ኃይል ላረጉልን ነገር በጣም እናመሰግናለን። ከብዙ ነገር ነው ያወጡን፣ ከብዙ ነገር ካንሰር በለው ካንሰር። ለ27 ዓመት ህዝባችን እየተረዳው እየተጨቆነ ማለት ነው። ለተደረገልን ነገር በጣም እናመሰግናለን። እኛም ያለውን ትግል እስከ ፍጻሜ ለማድረስ ከጎን እንሆናለን። ከልዩ ኃይሉ ከመከላከያ ጎን ነን። ልዩ ኃይልን ገንዘብ እያዋጣን ውሃ እየገዛን ውሃ እያጠጣው ነው። አሁንም እናጠጣዋለን። አብይ እንደግፋለን። አሁንም አብይ ነን። ነገም ዛሬም ልዩ ኃይል ጋር እንሆናለን። ከተፈለገ እንታጠቃለን። መከላከያም ጋር ዋናው መከላከያ የሀገር መከላከያ እንወደዋለን። ድል ለኢትዮጵያ ህዝብ።